ወያላችሁ በጥሩ ጊዜ እንመኛለን ያባባ ተስፋዬ ቤት ሊፈርስ ነው የሚሉ ሬስን ሰማ እንግዲህ ደንገጥም ብንብለን ደውል አርገናል የልጃቸው ባለቤት ነች ካምፕ ፊትም በተደሰደስ ላይ ተለያዩ ነገሮችን ከሷ ጋር አወራለሁ ወንሸት መስመር ላይ ያለች ወንሸት እንዴት አመሸሽ እግዚአብሔር ይመስገን እንደምን አመሸሽ የደህና ነህ ሰላም ነሽ አለሁ እግዚአብሔር ይመስገን እስኪ መጀመሪያ ከአባባ ጤንነት እንጀምር እንዴት ናቸው አባባ ተስፋዬ አባባ ተስፋዬ አሁን አሳሳቢ ሁኔታ ላይ ነው ያሉት ያው ኮሌክተር አልፏቸዋል አልጋ ላይ ናቸው ከአልጋ ላይ መውረድ አይችሉም እዛ አልጋ ላይ እንዳሉንም እየተንከባከብናቸው ያለ ነው አሀ ማለት መሄድ አይችሉም በቃ መሄድም መነሳትም ምንም አይችሉም ውይ ህክምና ማድረገን እንዳቸው ነበር ምንም አይነት ነገር የለባቸውም ምንም የለባቸውም እርጅናው ነው በቃ እርጅናው ነው በቃ ከአልጋ መነሳትም አይችሉም ያው እኛ ተፈራነን በቃ ምንንከባከባቸው ያለ ነው አንዳንድ እንዲህ አይነት ደረጃ ላይ ሲደርሱ ወደ ህክምና ቦታ በመውሰድ ሆስፒታል ይያሉ በዛውም ህክምናውንም እንዲህ ጎል ለጎል ለማስተናገድ ጥረት አልተደረገም አድርክ ያለሁኝ ጥረት ኮሪያ ሆስፒታልም ታክመዋል ግን እንዲተኙ እንትን አላሉም ያው ምንም አይነት ህመም የለባቸው ጤነኛ ናቸው እርጅና ነው እንጂ ስለዚህ ቤት ውስጥ ብንንከባከባቸው ይሻላል ብለን ያው ቤት ውስጥ አድርገናቸው ከሰው ጋር ያው ያወራሉ ይግባባሉ አይደለ የሚገርምህ አንደበታቸው እንዳለች ነች ያለችው ደስ ይላል እሱ አንደበታቸው እንዳለች ነች አቅም ነው የጠፋው አሁን አቅም ነው መነሳት መቀመጥ ምንም አይነት ነገር አይችሉም ውይ አባባ ተስፋዬ ምክንያቱም እኔ ጭንቅላቴ ውስጥ ያሉት አባባ ተስፋዬ ናቸውና አሁን የምትነግሪኝ ነገር ለመሳል ትንሽ ስለከበደኝ ነው ለማንኛውም ቤት መጣ ብለን እናያቸዋለን ሌላው ደግሞ ከዛው ከሰፈር አካባቢ ደወል አረጉልኝና አባባ ተስፋዬ ቤት ሊፈርስ ነው ሰምታችኋለሁ ያሉ ነው እነት ነው አዎ እነት ነው እነት ነው ምንድነው እኔ ሰሞን ደውለው ጠርተውልን ፈተውናል ያው ወረቀት ግሪን ኤሪያ ነው የሚል እና ተለዋጭ ቦታና ግምት እንዲሰጣቸው ምን የሚል ነገር ነው እና ስንደውልላችሁ እንግዲህ ተመጡና ያው ተለዋጭ ይፈጣጥዋል ብለው እየተበቀለ ያለ ነው አዎ ከሰፈር አካባቢ ነው የደወሉልኝና እነት ነው ማለት ነው ሰዎች እንዴት ነው እየመጡ ይጠይቋቸዋል አባባ ተስፋዬ አዎ ሰው እየመጣ ይጠይቃቸዋል ጉበኛቸዋል አባባን የኢትዮጵያ ህዝብ መቼም ጥሩ ነው አባባን የሚጥልና የሚረሳ የለም እነት ነው ስለዚህ ይመጣሉ ያዋቸዋል ጠይቋቸዋል አይዞታለን ብሎት ይሏቸዋል እስቲ እንግዲህ ያበረታታቸዋል አዎ እኔም ብቅላለሁ አያቸዋለሁ በጣም ናፍቄያለሁ በይልኝ ሴፍዬ አንተማ በጣም ነው የምታስፈልጋቸው እሺ ብቅላ ሰምተዋል ይላሉ እንደውም እውነት እንደዛ ይላሉ አዎ ሴፉ ሰምተዋል ሴፍ አይጠይቀኝም መጥቶ ይላሉ በእርግጠኝነት የምነግርሽ ከነገ አላልፍም ነገ እሁድ ነው እረፍት ነው እመጣለሁ እሺ ሴፍዬ አመሰግናለሁ እሺ እግዚአብሔር ከሁላችን ጋር ይሁን አይዟችሁ ለማለት ነው እንግዲህ ለአባባ ረጅም እድሜና ጤንነት አሁንም እንጸልያለን አሜን አሜን